የአርጌሳና የአዲስ አበባ ስምምነት ያልታሰብ አደጋ ይዞ መጥቷል ስምምነቱ ለኢትዮጵያውያን የብስራት ዜና ነው ተብሎ ቢለፈፍም ለስደተኛ ኢትዮጵያውያን ግን መዘዝን አምጥቶባቸዋል ሕይወታቸውም አደጋ ላይ ወድቋል በሶማሊያም ኢትዮጵያውያን እንዲጠቁ የሚያነሳሳ ከባድ ቅስቀሳ እየተደረገ ይገኛል ነው ኢትዮጵያና በአለሙ ማህበረሰብ ዘንድ እውቅና ያላገኘችው ሶማሌላንድ ያደረጉትን የወደብ አጠቃቀም ስምምነትን ተከትሎ በሶማሌላንድና በሶማሊያ በሚኖሩ ኢትዮጵያውያን ላይ ጥቃት እየተፈጸመ መሆኑን የሚያመላክቱ ዘገባዎች ወጥተዋል በሶማሊያ የሚኖሩ ከፍተኛ የፖለቲካ ፓርቲ አመራሩ ጭምር የተሳተፉበት በተባለው ዘመቻ ኢትዮጵያውያን ከሀገሪቱ እንዲባረሩ በመገናኛ ብዙን ከፍተኛ ቅስቀሳ እየተካሄደ ነው ይህ ወደ ጥቃት እንዳይሻገር የሰጉ ኢትዮጵያውያን መንግስት አስፈላጊውን ክትትል በማድረግ ዜጎቹን እንዲታደግ እየጠየቁ ነው በአንጻሩ በሶማሌላንድ ደግሞ በኢትዮጵያውያን ላይ አካላዊ ጥቃት የንብረት መዘረፍ ዛቻ እየደረሰባቸው ነው ያለ በቂ ዲፕሎማሲያዊ ጥረት የተደረገ ተብሎ በመተቸት ላይ ያለው የሁለቱ ስምምነት በቀጠናው ከፍተኛ ስጋትን ከመደቀኑ በላይ በዚያው የሚኖሩ ኢትዮጵያውያንም ስጋት ላይ እንደጣላቸው ዘገባዎች አስረድተዋል በሶማሌላንድ የአፍሪካ ቀንድ የምስራቅና የመካከለኛው አፍሪካ ስደተኛ ተወካይ የሆኑት ኢትዮጵያዊ ኢብሳ አሊሾ ሀቢብ እንደሚሉት ከስምምነቱ መፈረም በኋላ በሰዎች ላይ አካላዊ ጥቃት መፈጸሙን እንዲሁም የኢትዮጵያን ንብረት መዘረፉን ና መኖ ማስራ ቤት ለማቃጠል ሙከራ መደረጉን ያስረዳሉ ኢብስ አሊሾ በሀርጌሳ ስምምነቱ መፈረሙ የተገለጸ ዕለት ሰዎች ደስታቸውን ለመግለጽ አደባባይ ወጥተው ነበር ይላሉ ይሁን እንጂ እንደ ኢብሳ ገለጻ ከሆነ ከሶስት ቀናት በኋላ ደስታውን ለመግለጽ የወጣው ህዝብ ስምምነቱን ተቃውሞ ዳግም አደባባይ መውጣት ጀምሯል ኢብሳ በሁለተኛዋ ትልቁ የሶማሌላንድ ከተማ በሆነችው ቦርኦ ስምምነቱን የሚደግፍና የሚቃወም ሰልፍ ሲካሄድባት እንደቆየ የሚያነሳሉ ስምምነቱ ሶስት ቀናት በኋላ ጠዋት ላይ የድጋፍ ሰልፍ ነበር ማታ ላይ ደግሞ የተቃውሞ ሰልፍ ተካሂዷል ካሉም በኋላ በከተማዋ በተ የኦሮሞ ተወላጆች በሚኖሩበት አካባቢ ላይ ትኩረት በማድረግ በእኛ ሰዎች ላይ የአካል ጉዳት ለማድረስ ንብረት ለመዝረፍ ቤታቸውን በእሳት ለማቃጠል ሙከራ ተደርጓል ብለዋል ብሳ በቦርኦ ከተማ ቀጥሎ የተካሄዱ የተቋሙ ስልፎችን ተከትሎ በኢትዮጵያ ስደተኞች ላይ ጉዳት መድረሱንና ንብረታቸው መዘረፉንም ተናግረዋል ራስ ገዟ ሶማሌላንድ በኤደን ባህረ ሰላጤ ላይ የምትገኝ ከፊል በረሃም የሆነች ምድር ናት የሶማሊያ ወታደራዊ መሪ የነበሩት ሲያድ ባሬ እንደ አውሮፓውያን ዘመን ቀመር በ1991 ከስልጣን ከተወገዱ በኋላ ነጻ አገር መሆኗን ማውጃለች ይህ ውሳኔ የተሰማው በሲያድ ባሬ ገዛዝ ዘመን ነጻነታቸውን ለማግኘት ሽምቁ ጊያ ሲያካሄዱ የነበሩ ታጣቂዎች ረዥም የትጥቅ ትግል ካደረጉ በኋላ ነው በዚህ የሶማሊያ የእርስ በርስ ግጭት በሺዎች የሚቆጠሩ ሲገደሉ ከተሞች ደግሞ ሙሉ በሙሉ ወድመዋል ምንም እንኳን ከየትኛውም የዓለም ሀገር እውቅና ባታገኝም ሶማሌላንድ የራሱ የፖለቲካ ስርዓት የመንግስት ተቋማት ወታደራዊ ና የፖሊስ ኃይል እንዲሁም የራሷ መገባበያ ገንዘብ አላት ከዚህ ቀደም በታሪኳ ዘለግላለ ጊዜ በእንግሊዝ የሞግዚት አስተዳደር ስር የነበረችው ሶማሌላንድ በሶማሊያ የሚካሄደውን ጦርነት ግጭት ሁሉ ማምለጥ ይችላ ነበር ባለፈው ሳምንት ኢትዮጵያና ና ሶማሌላንድ የተፈራረሙት የመግባቢያ ስምምነት በሞቃዲሾ መደናገጥን የፈጠረው ከዚያ አንጻር ነው ሶማሊያ በአዲስ አበባ የሚገኘውን አምባሳደሯን መጥራቷ የሚታወስ ሲሆን የሀገሪቱ መንግስትም ሹማምንቱም በአስቸኳይ ተሰብስበው አንድ ኢንች የሶማሊያ መሬት ለድርድር አይቀርብም ሲሉ ነበር የተደመጡት ኢትዮጵያ ትውጠናለች ብላዞወትር የምትሰገው ጅቡቲም ይህንን ውሳኔ በጸጋ የምትቀበሉ አትመስልም የጅቡቲ መሪ እስማኤል ኦማር ጊሌ ባለፈው ሳምንት መጨረሻ የሶማሊያና ና የሶማሌላንድ ፕሬዚዳንቶችን በዘላቂ ስምምነት ዙሪያ አወያይቷቸው እንደነበር አንዘነጋም ይህም ጅቡቲ ሶማሌላንድን ከዋናዋ ሶማሌ ጋር በሀገርነት እንድትቀጥል ያላትን ሻት ያመላክታል በተጨማሪም ኢትዮጵያ በቀጠናው ጠንክሮ መውጣት ከጅቡቲ ጥገኝነት ስለሚያላቅቃት የጅቡቲ ባለስልጣናት ደስተኛ ሊሆኑ አይችሉም በአንጻሩ ኤርትራ በተለይም ከፕሪቶሪያ ስምምነት ወዲህ ከኢትዮጵያ መንግስት ጋር ፍቅሩ አቀዝቅዟል በአንጻሩ ከሶማሊያ ጋር ያላት ወዳጅነት ሙቀትም ከፍ ብሏል ከጥቂት ወራት በፊት ሶማሊያ በኤርትራ አምባሳደር መላኳ የዚህ ፍቅር ማሳያ ነው ይላሉ ተንታኞች ሶማሊያ ወደ አስማራ አምባሳደር ስትልቅ ከ30 አመታት ወዲህ ለመጀመሪያ ጊዜ ነበር የኤርትራ ባለስልጣናት ከዋት ጋር ያላቸውን ቁርሿ ለመብረዱ ከኢትዮጵያ መንግስት ጋርም እንዲኳረፉ ያደረጋቸው ይመስላል ኤርትራ በዚህ ወቅት ከሶማሊያ ጋር መወዳጀቷ መጠንከሩና ኢትዮጵያ የባህር በር ባለቤትነቷን ለማረጋገጥ ቁርጠኛ መሆኖ የሚፈጥርባት ስጋት ከሞቃዲሾ መንግስት ጋር የበለጠ እጅና ጓንት እንድትሆን እንደሚገፋፋት ይጠበቃል የሰሞኑ የሶማሊያው ፕሬዚዳንት የአስመራ ጉብኝትም የዚህ አንዱ ማሳያ ነው ይህን ተከትሎ የሚከተሉት እውነቶች በምስራቅ አፍሪካ ሊከሰቱ ይችላሉ ሲሉ ተንታኞች ግምታቸውን እያስቀመጡ ነው አንደኛው ሶማሊያ ለአፍሪካ ህብረትና ለሌሎች አካላት ክስ ከማቅረብ በተጨማሪ ኢትዮጵያን የሚያዳክሙ እንቅስቃሴዎች ውስጥ በቀጥታም ሆነ በተዘዋሪ ልትገባ ትችላለች ይላሉ። ምንም እንኳን ሶማሊያ ውስጣዊ መረጋጋት ባይኖራትም በሁለቱ ሀገራት መካከል ጦርነት ሊከሰትም ይችላል ይላሉ ሁለተኛው ሶማሊያ ጅቡቲና ኤርትራ ለጊዜው ስጋት የሚፈጥረው ህብረት በአንድም ሆነ ላ መንገድ ሊመሰርቱ ይችላሉ ይላሉ በሶስተኛ ደረጃ የተባበሩት አረብ ኤምሬትስ ከኢትዮጵያና ከሶማሌላንድ ስትቆም ሌሎች የመካከለኛው ምስራቅ አፍሪካ አገራት ደግሞ ከሶማሊያ ጎን ቆመው ከምስራቅ አፍሪካ የዘለለው ውጥረት ሊከሰት ይችላል ይላሉ አራተኛው ምዕራባውያንና ሌሎች ለእለ አገራት በጉዳዩ ላይ የሚይዙት አቋም ታይቶ የኢትዮ ሶማሌላንድ የመግባቢያ ስምምነት ወደ አሳሪ ግነት ላይቀየር ይችላልም ይላሉ በአምስተኛ ደረጃ በኢጋድና በሌሎች አገሮች ጥረት ዲፕሎማሲያዊ ውይይት ተደርጎ ኢትዮጵያ ለሶማሌላንድ የሀገርነት እውቅና መስጠት አንትተው ሶማሊያም የኢትዮጵያን የባህር ተጠቃሚነት ተቀብላ መግባባት መንፈስ ሊሰፍን ይችላል ሲሉ በቀጣይ ምን እውነቶች ሊከሰቱ ይችላሉ ሲሉ ግምታቸውን በዚህ ደረጃ አስቀምጠዋል ኢትዮጵያና ሶማሌላንድ በገቡት የመግባቢያ ሰነድ ቃል በቃል ምን እንደሚል ለህዝብ ይፋ ስላልሆነ እስካሁን ግልጽ አይደለም ለዚህም ነው ከኢትዮጵያና ከሶማሌላንድ መንግስታት የተለያዩ መግለጫዎች ሲወጡ አሉት የመግባቢያ ሰነድ የግዴታ ተፈጻሚነት ያለው ሰነድ አይደለም ነገር ግን ሶማሌላንድ ለኢትዮጵያ የባህር በሯን ለማከራት ዝግጁ እንደሆነች አሳይታለች ስምምነቱ ወታደራዊ ትብብርን የሚያቀፈ ነው ሶማሌላንድ የባህር በሯን ለኢትዮጵያ ኢትዮጵያ ባህር ልታከራይ እንደሆነም ተናግራለች ይህንን ጉዳይ ኢትዮጵያ ማረጋግጣለች በምላሹ ሶማሌላንድ ከአትራፊው የኢትዮጵያ አየር መንገድ አክሲዮን ልታገኝ እንደምትችል ተሰምቷል ነገር ግን ነገሮች የተወሳሰቡት ኢትዮጵያ ለሶማሌላንድ እውቅና ትሰጣለች ወይ የሚለው ጥያቄ ሲነሳ ነው የቀድሞዋ የብሪታንያ ቀኝ ግዛት የነበረችው ሶማሌላንድ ራስ ገዝ ከሆነች ሰላሳ ዓመት ቢያልፋትም እውቅና ግን ማንም ሰጥቷት አያውቅም ስምምነቱ በተፈረመ ወቅት የሶማሌላንድ ፕሬዚዳንት ሙሴቢ አብዲ ኢትዮጵያ ለሀገራቸው ወደፊት እውቅና ጥ እንደምትችል ተናግሮ ነበር ኢትዮጵያ ግን ይህን ጉዳይ እስካሁን አላረጋገጣችም ባይሆን የኢትዮጵያ መንግስት ከስምምነቱ በኋላ ባወጣው መግለጫ ለሶማሌላንድ እውቅና መስጠትን በተመለከተ አቋም ለመያዝ መስማማቱን ገልጿል ሶማሌላንድ ማለት ለሶማሊያ የግዛት አንድነቷ አንድ ትልቅ አካል ናት ሶማሌላንድ ከየትኛውም አገር ጋር የምትገባው ስምምነት ያለ ሞቃዲሾ ይሁንታ መሆኑ ለሶማሊያ አደጋ ነው የመግባቢያ ሰነዱ በተፈረመ ማግስት ሶማሊያ ስምምነቱን የወረራ ድርጊት ነው በማለት ሰላምና መረጋጋትን ሊያናጋ እንደሚችል ጠቅሳ ነበር እጅግ የተቆጣችው ሶማሊያ አምባሳደሯን ከአዲስ አበባ እስከ መጥራትም ደርሳ ነበር ባለፈው ሳምንት የሶማሊያው ፕሬዝዳንት ሐሰን ሼ ማህመድ አገራችንን በምንችለው መንገድ እንመክታለን የትኛውም ሊረዳን የሚችል አካል ካለ ለመተባበር ዝግጁ ነን ብለዋል ወጣቶች ሀገራችንን ለመጠበቅ ዝግጁ ሆኑ የሚል መልእክትም አሰምተዋል ባለፈው ሳምንት በሞቃዲሾ ስምምነቱን የሚቃወም ሰልፍ የተካሄደ ሲሆን በሺዎች የሚቆጠሩ አደባባይ ወጥቷል ሶማሌላንድ ከሶማሊያ ነጻ መውጣቷን ያወጀችው እንደ አውሮፓውያን የዘመን ቀመር በ1991 ነው ሀገር መሆን የሚያስችላት ቁመና አላት ማለትም የፖለቲካ ስርዓት መደበኛ ምርጫ የፖሊሲ ኃይልና ና የራሷ መገባበያ አላት ባለፉት አስርተ ዓመታት ሶማሊያ በግጭት ስትናወጥ ሶማሌላንድ በተነጻጻሪው ሰላማዊ ጊዜን አሳልፋለች ነገር ግን የሶማሌላንድ ሀገር መሆን በየትኛውም ውጫዊ ወገን እውቅና አግኝቶ አያውቅም ሶማሌላንድ እንዳለችው ኢትዮጵያ እውቅና ብትሰጣት ይህ ውሳኔ በአፍሪካ ቀንድ ትልቅ ፖለቲካዊ አንደምታ ይኖረዋል ጠቅላይ ሚኒስቴር አብይ አህመድ በር የማግኘቱን ጉዳይ የህልውና ጉዳይ ነው ይሉታል ኢትዮጵያ ባህር አልባ የሆነችው በአውሮፓውያኑ 1990ዎቹ መጀመሪያ ኤርትራ ነፃነቷን ስታውጅ ነበር 0 100 ሚሊዮን በላይ ህዝብ ያላት ኢትዮጵያ ከዓለማችን ሀገራት በጣም ብዙ ህዝብ ነገር ግን የባህር በር የሌላት ናት የጠቅላይ ሚኒስትሩ መግለጫ ተከትሎ የኢትዮጵያ መንግስት ምናልባትም እቅዱን በጉልበት ሊያሳካ ይችላል የሚል ፈራቻም ነበር ባለፉት ወራት የኢትዮጵያ መንግስት ከሶማሌላንድ ጋር የተገባውን ስምምነት ታሪካዊ ብሎ ገልጦት አላማው ሁሉን ነገር በሰላማዊ መንገድ መፈጸም እንደሆነ ማሳውቋል የመንግስት አቋም በግልጥ እንደሚያሳየው ከማንም ጋር ጦርነት ውስጥ መግባት እንደማንሻ ነው ይላል የኢትዮጵያ ኮሚኒኬሽን አገልግሎት ያለፈው ሳምንት መግለጫ ነገር ግን ጠቅላይ ሚኒስቴር አብይ ከአንድ ሳምንት በፊት በኤክስ ገጻቸው ባስተላለፉት መልእክት ነገሮችን ከዚህ በፊት በለመድኑ መንገድ ብናካሄዳቸው እድሎች ያመልጡን ነበር ብለል ጠቅላው አክለውም አላማን ለማሳካት ከተለመደ ወጣ ያላስተሳሰብ አስፈላጊ መሆኑን በመልእክታቸው ገልጸዋል